ሰላም ጤና ይስጥልኝ የተከበራችሁ ውድ ቤተሰብና ተመልካቾች እንደምን አላችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ አዲስ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ለሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ሁሌም የሚደርሷችሁን ቪዲዮዎች የምለቃችሁ ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫናችሁን እንዳትረሱ። እንዲሁም ቪዲዮ ከተመቻችሁ ላይክ በማድረግ እንግዲህ ቤተሰብ ይሁኑ። ኦልሬዲ ተስተካክሏል። ባክግራውንዱ አንድ አይነት ከለር ሆኗል። ሌላ አይነት ከለር ማድረግ እንችላለን። ባይዘው እንመለስ እንደሆነም ላሳያችሁ። ዜድ ከዛችን ክሊክ እናደርጋለን። እቺ ከለሯ ምንድናት? ነጭ ናት። ቀጥታውንም እቺን እንነካና ለምሳሌ ሌላ አይነት ከለር እዚች ጋር ክሊክ ስናደርግ እዚህ ጋር ይወጣል። የፈለገንን አይነት ከለር ለምሳሌ ይሄንን ማድረግ እችላለሁ። ኦኬ እንልና እቺን ቀለሟን ነክተን እዚህ ላይ መድፋት ነው። ስንደፋ ከኋላ ከለሩ ይቀየራል ወደምንፈልገው አይነት ከለር። ይሄንን ክሊክ እያደረገን ኦኬ እያደረግነው እዚህ ላይ መድፋት ነው። በቃ ሌላ ምንም ነገር የለም። የምንፈልገው አይነት ከለር ክሊክ አድርገን እዚህ ጋር መድፋት እንችላለን ማለት ነው። ከዛ ምን የምናደርገው በስተመጨረሻ ፍላት እናደርገዋለን። በመቀጠልም ክሮፕ ነው የምናደርገው። አሁን ክሮፕ የምናደርገው ስንት በስንት ነው? 3:4 ነው ማለት ነው። ይህ ፎቶ የተዘጋጀው ለፎቶ ነው ወይም ደግሞ ለአይዲ ነው ማለት ለመታወቂያ ነው። ስለዚህ እዚህ ጋር አሁን ምን እንደምናደርገው ይህ የተንሻፈፈ ነገር ካለ እዚህ ጋር እንውጣና ወደዚህ ቀጥ እናደርገዋለን ማለት ነው። ድራግ እናደርገዋለን ማውዛችንን ከተንሻፈፈብን ማለት ነው። የሰውየው ፊት አቀማመጥ ልክ እንደዚህ ካደረግን በኋላ 3:4 ሁለት በሁለትም ከፈለገን 2:2 ብለን የፈለገንን ሳይዝ ማስገባት እንችላለን። ከዛ በመቀጠል ከዚህ ከስር ጸጋ እናደርግለታለን። ደረቱ አካባቢ ነው ብያቸዋለሁ ከዚህ በፊት። ከዛ በዚህ ጋር ትከሻውን እኩል መሆን አለበት በዚህ ሳይድ እና በዚህ ሳይድ ማለት ነው። አይኑ ወጣ አድርገነው ልክ እቺ ፖይንት መሀል ላይ መሆን አለበት ወይ በዚህ ፖይንት በአፍንጫው ተርታ ማለት ነው። ከዛ ሰውየውን ማስተካከል ነው። እንደዚህ አድርገነው ቀጥታ እዚህ ጋር ከፍ በማድረግ የተለያዩ ሳይዝ አይነቶች አሉ። እነሱ እቺን በመወጠርና በመቀነስ ማድረግ እንችላለን። ማስፋትና መቀነስ እንችላለን። የምንፈልገውን ሳይዝ ይመጣለን። ወይ ኢንተር ነው የምንለው ሄደን ኪቦርዳችን ላይ ወይም ደግሞ ደብል ክሊክ እናደርገዋለን። ደብል ክሊክ ጋር አረግነው ማለት ክሮፕ ሆነልን ማለት ነው። ክሮፕ ሆነልን እንደምትመለከቱት። ከዛ እዚህ ጋር ሰሌክተን ክሊክ እናደርግና እናየዋለን። ፎቶውን አሪፍ ከሆነ ከሰራ ነው ካጸዳ ነው በኋላ ይህን ካደረግን በኋላ ስትሮክ እናስገባለን። ስትሮክ ማለት ዙሪያውን የምትገባ ፍሬም ማለት ነው። ፎቶውን ከባክግራውንዱ ጋር ለመለየት ምን እንደምናደርገው እቺን ክሊክ እናደርግና እዚህ ጋር ጀምረን ከውጭ ነው የሚጀመረው። ከውጭ ጀምረን እንዲህ ተጭነነው ሌፍት ክሊክን ተጭነን ወደ ታች በመያዝ ቀጥታ ሙሉ እናደርገውና መሀሉ ላይ ፎቶ ላይ ራይት ክሊክ እናደርግና ስትሮክ የሚላለን እዚህ ጋር ስትሮክ የምትለዋል ክሊክ እናደርጋለን። ስትሮክ ላይ ወይም ደግሞ ዙሪያውን የሚገባው ላይ የሚገባውን የከለር አይነት መምረጥ እንችላለን። ከምኑ ጋር መመሳሰል የለበትም፣ ከባክግራውንዱ ጋር መመሳሰል የለበትም። ምክንያቱም ስንቆርጠው በመቀስ አሪፍ የሆነ ፎቶ እንዲወጣልን ማለት ነው። ስለዚህ ይህንን ከለር እንቀይርለታለን ተመሳሳይ እንዳይሆን። ጥቁር ቢሆን ይመረጣል። ጥቁር ላይ አድርገነው ኦኬ እንለዋለን። ዊድዝ የሚላለ ይሄ ዊድዝ ፒክስሉ ማለት ነው። ምን ያህል ፒክስል ውፍረቱ የዚህ የስትሮክ ውፍረት ምን ያህል እንዲሆንልን እንደምንፈልግ በሳሳ አድርገን ማድረግ እንችላለን። ወፈር አድርገን ማድረግ እንችላለን። ስለዚህ እንቀንሰውና ከ10 ባይበልጥ ምን ጊዜ ጥሩ ነው። 8 ላይ አደርገዋለሁ። ከዛ ኦኬ እንለዋለን። ልክ እንደምትመለከቱት ይሄ ገባ። ከዛ እላው ላይ ራይት ክሊክ እናደርግና ዲሰሌክት እንለዋለን። ዲሰሌክት ማለት ይሄ እዚህ ጋር ሰሌክት ያደረግነውን ማጥፋት ማለት ነው። ዲሰሌክት እንለዋለን። ዲሰሌክት ስንለው እዚህ ጋር ዙሪያውን ያለው ጠፋ ማለት ነው። ልክ እንደዚህ እንደምትመለከቱት ክሮፕ አድርገን ስትሮክ አስገብተን ጨረስን ማለት ነው። ከዛ ቀጣዩ ወደ መደርደር ነው የምንሄደው። ለመደርደር አዲስ ፋይል ነው የምንከፍተው። ኒው እንልና ምን ላይ ነው የምንደረድረው? 10:15 ወረቀት ላይ ነው የምንደረድረው። ይሄ 3:4 ነው አሁን የሰራነው። 10:15 የሆነ ወረቀት ላይ እንደረድራለን። መጀመሪያ ለመክፈት ወይ አዲስ የሆነ ሌየር መክፈት አለብን፣ መደርደሪያ ማለት ነው። ከዛ ኒው ካለን በኋላ እዚህ ጋር ዊድዙን እናስተካክለዋለን 10 ሄይቱ ደግሞ 15 ይሄ 300
ሁሉም ሴንቲሜትር መሆኑን ቼክ ማድረግ አለባችሁ። እዚህ ጋር ሴንቲሜትር ሁሉም ሴንቲሜትር እዚህ ጋር ቢቷ 8 መሆን አለባት። ምን ጊዜ የምንጠቀመው ነው። ባክግራውንዱ ዋይት ማድረግ እንችላለን። ሌሎች ከለሮችን መጠቀም እንችላለን። ዋይት አድርገነው ኦኬ እንለዋለን። ከዛ እንደምትመለከቱት አሁን 2 ሌየር ሆነልን ማለት ነው። እዚህ ጋር አንድ ሌየር አለን መጀመሪያ የሰራ ነው። እዚህ ጋር ታይትል ድሚል ሌላ አንድ 10 በ15 አለ። ከዛ ይሄንን አሁን ለምሳሌ የመጀመሪያ የሰራ ነው ክሊክ እናደርገውና ወደ ታች እንጎትተዋለን በማውዛችን ማለት ነው። እዚህ ጋር ዝቅ ካደረግነው በኋላ ቶን ይዘነው ስበለው እዚህ ላይ መልቀቅ ነው በቃ ካለን። ከዛ ይሄንን ምንድነው ማባዛት ነው። ኮፒ አድርገን መደርደር ነው። ይሄን ኮፒ የምናደርገው እንዴት ነው? እዚች ጋር ክሊክ እናደርግና ይሄንን ማለት ነው ይሄ ሌየር ራይት ክሊክ አድርገን ዳፕሊኬት ነው የምናደርገው። ኦኬ እንለዋለን። አሁንም ዳፕሊኬት እናደርጋለን። ዳፕሊኬት ማለት ሁለቴ ማድረግ ማለት ነው። ስለዚህ አሁን ሌየሮቹ 3 ሆኑ። 3 ደራርቦልኛል ማለት ነው። በዚህ ጋር 3 ነው መደርደር የሚችለው። 3 እንደረደርለታለን። ለመቀስ ቦታ ካስቀመጥን ሰፋ አድርገን ልክ እንደዚህ አሬንጅ ካደረግነው በኋላ ይሄንን ከውጭ ይዘን ሰሌክት እናደርገዋለን። እንደዚህ ሰሌክት ስናደርገው 3ቱን አንድ ላይ ሰሌክት አደረግን ማለት ነው። እዚህ ጋር ሌየሩን ተመልከቱት። ከዛ ይሄንን ራይት ክሊክ እናደርግና አሁን 3ቱን አንድ ላይ ዳፕሊኬት አድርግልኝ ማለት ነው። ኦኬ እንለዋለን። ዳፕሊኬት አደረገ ወይም ደግሞ 3 ከእንደገና አዲስ ኮፒ ያደረገልኝ ማለት ነው። ከዛችን መልሼ አሁንም ወደ ታች መሳብ ነው። 6 ሆነልኝ። አንድ የ10 በ15 ወረቀት 9 ፎቶ የመያዝ አቅም አለው ማለት ነው። 9 ፎቶዎችን እንደረድራለን። ስለዚህ 9 እንዲችል አድርገን እችኛዋን እናጠፋታለን ወይም ደግሞ ሚኒማይዝ ማድረግ እንችላለን። ታች ትቀመጣለች እዚህ ጋር እንደምትመለከቷት እዚህ ጋር። ከዛ ምንድን ነው የምናደርገው? አሁንም እችን ዳፕሊኬት ኮፒ ኦኬ። ከዛ መቀጠል ይሄንን መሳብ ነው። ወደ ታች ስበነው እናስቀምጠዋለን ማለት ነው። ይሄንንም ትንሽ ወደ ታች ሳብ በማድረግ ይህንን ሁሉ ካደረግን በኋላ ምንድነው የምናደርገው? በአሪፍ አድርገን ከደረደርን በኋላ ይሄን ወደ ታች ዝቅ አድርገን ባክግራውንዱ ላይ ራይት ክሊክ እናደርግና ፍላት ኢሜጅ የምትለዋን እንነካዋለን። ወደ አንድ ኢሜጅ ይቀየራል ማለት ነው። አሁን ይሄ አንድ ኢሜጅ ሆነልን ማለት ነው። ስለዚህ አሁን ይህንን ምን ነው የምናደርገው? ሴቭ ነው የምናደርገው። በስተመጨረሻ ፋይል ላይ ገብተን ሴቭ አስ፣ ከዛ መቀጠል እንመርጥለታለን ቦታውን የቱ ጋር ሴቭ ማድረግ እንደምንፈልግ ቦታውን። ለምሳሌ እኔ ዴስክቶፕ ላይ እንዲያስቀምጥልኝ ፈለኩት። ከዛ እዚህ ጋር ስም እንሰጠዋለን። ፋይል ኔሙ ምንድነው መሆን ያለበት? ደስ ያላችሁ ለምሳሌ ላይ 3:4 የሆነ ፎቶ ነው 3:4 ብዬ ሰጠሁት። ከዛ እዚህ ጋር ፎርማት አለ። ፎርማት ማለት የፎቶ አይነትን የምንመርጥበት ቦታ ነው። ፎርማት ማለት አይነት ማለት ነው። ብዙ አይነት የፎቶ አይነቶች አሉ። ለምሳሌ እዚህ ጋር ጄፒጂ አለ። ጄፒጂ ማለት የማንኛውም የፎቶ ኤክስቴንሽን ነው ማለት ነው፣ ወይም ፎርማት ነው ማለት ነው። ማንኛውም ፎቶ አሁን የሚቀመጠው በምንድን ነው? በጄፒጂ ነው ማለት ነው። ስለዚህ ጄፒጂን መምረጥ ግዴታ ነው። ጄፒጂ እንመርጥለታለን። ሌላው እንደ ማስታወቂያዎች የተለያዩ ነገሮች ቢሆን እንደ ቲፍ የምትለዋን መምረጥ እንችላለን። ፒንግ የተለያዩ የፎቶ ፎርማቶች አሉ። ስለዚህ እኛ ሰርተን ከጨረስን በኋላ እችኛዋን ጄፒጂ እንጫንና ከዛ ስም ሰተናል። ከዛ ቀጥታ ሴቭ ነው የምናደርገው ማለት ነው። ከዛ እዚህ ጋር የሚመጣ አለ። ኳሊቲው 12 ነው። ማክሲማይዝ አለ። ሳይዙ እዚህ ጋር 6.9 ነው። መቀነስ እንችላለን ኳሊቲውን ማለት ነው። ወደ 10 ማድረግ እንችላለን። ልክ በዚሁ መልክ ደግሞ የሚይዘው ሜጋባይት ይቀንስልናል ማለት ነው። ይህን ስንጨምረው ይጨምራል። እዚህ ጋር ካልኩሌት ያደርገውና ይጨምረዋል 6.9 ይሆናል። ይህን ስንቀንሰው ደግሞ ኳሊቲው ስለሚቀንስ 4 ላይ ይሆናል ማለት ነው። ስለዚህ ማክሲመም ካደረግነው 11 ላይ በቂው ነው። ኦኬ የምትለዋል እንጫናለን። እዚህ ጋር እንደምትመለከቱት እየቆጠረ ነው። ሴቭ ብሎ 94% ጨረስን ማለት ነው። ከዛ ዴስክቶፕ ላይ ሄደን የሰራነውን ፎቶ መመልከትና ወደ ፈለገን ቦታ ሄደን አሳጠብ እንችላለን ማለት ነው። ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። እናንተ ይህን ከፍታችሁ ለሚቀጥለው ክፍለ ጊዜያችን እንድንገናኝ ይሄን በደንብ ሰርታችሁ እንድትልኩልኝ ሌላ መሰጣችሁ ፎቶ አለ። ያንን ሰርታችሁ ትልኩልኛላችሁ። እስከዚያው ድረስ ሰላም ቻው። ጥያቄ ካላችሁ እዛው የምልክላችሁ ቦታ ላይ መጠየቅ ትችላላችሁ። እንዲሁም ደግሞ ደውላችሁ መጠየቅ ትችላላችሁ። ሰላም እስከምንገናኝ ቻው። ደህና ሁኑ።
እስከምንገናኝ ቻው፣ ደህና ሁኑ።